ተፈጥሮን ጸጋን ብዙ ነገሮች ቢሰሩበት ወጣቱም ሀገር ሽማግሌውም እናቶቹም ብዙ ሰዎች ይጣቀሙ ነበርና ግን ባለመሰራቱ ሁሉ ዝም ብሎ ቁጭ ብሎ ከመቆጨትና ከመጨናነቅ ውጭ ያለፈ ምንም ፋይዳ ባልመኖሩ በጣም ይጨናነቅ ነበር። ያው ተምሬያለሁ እንደ ተማሪ ሶሳስ የሆነ ጊዜ ይመጣል ብዬ አስብ ነበር። አካባቢው በተለይ ኮንታ የሚባለው ሀገር በተለያዩ የተፈጥሮ ሀብቶች የበለጸገ ነው። ከዚህም አንዱ የዱር በጣም ብርቅዬ የሆኑ የዱር አራዊቶች የሚገኙበት አካባቢ ነው። ከዛም በተጨማሪ የተለያዩ ማዕድናት እስከ ዛሬ ድረስ ያልታዩ ወይም ያልወጡ ያልተገበኙ ማዕድናት ያለበት አካባቢ ነው። ስለዚህ አካባቢው በአሁኑ ከዚህ ቀደም ባለው ሁኔታ በማንም ሰው ያልታየ ያልተገበኘ ያልተዳሰሰና እጅግ ድንግል የሆነ አካባቢ ነው። ይሄንን አሁን ምናያቸውን ሀብቶች የጠበቁት ማህበረሰቦች ሪዋርድ ሊደረጉ ይገባል። ትልቁ ስራ እነዚህ ማህበረሰቦች ላይ የምንሰራው ስራ ነው። ስለዚህ ኮሚኒቲው ዴቨሎፕ ማድረግ ኮሚኒቲውን ትራንስፎርም በማድረግ ይሄን ነገር ተጠብቆ እነሱ ይሄን ነገር በመጠበቃቸው የሚያገኙት ጥቅም ወደፊትም እንዲጠብቁት የሚያነሳሳቸው እንዲሆን አድርገን ፕሮጀክቱን ቀርጸናል። ጠቅላይ ሚኒስትሩ አመት ሆኖታል ማለት ይቻላል ወደዚህ አከባቢ መርገት ከጀመሩበት ጊዜ ጀምሮ ትልቅ ተስፋ የሰነቀንበት ጊዜ ላይ ነው ያለነው። ጠቅላይ ሚኒስትሩ ወደዚህ አከባቢ ከመጣ ጊዜ ጀምሮ ባህልን መሸጥ ወደምንችልበት አከባቢውን መሸጥ ወደምንችልበት አከባቢውን በአለም ደረጃ ማስተዋወቅ የምንችልበት እድሉና መንገዱ ስለተከፈተልን ይሄንን ደግሞ እንዴት አድርገን ከኛ የራሳችን አስተዋጽኦ አብርክተን የራሳችን አስተዋጽኦ እዛ ቦታ ላይ አድርገን ጠቅላይ ሚኒስትሩ የሚያመጣው አንዴ መንገዱን ብቻ ከፍቶልናል የኛ ያላለሰለሰ አቅማችን እዛ ቦታ ላይ ተጠቅመን ወጣቶቻችን አርሶ አደሩን ነጋዴውን የመንግስት ሰራተኛውን በሙሉ አናቃንቀን በዚህ ጉዳይ ላይ አሳትፈን ይሄን እድል በሙሉ መጠቀም መቻል ስላለብን በዛ ልክ እየተንቀሳቀስን ነው ያለነው። እንደሰማውትም ከሆነ እስከዛሬ ድረስ ከመንግስታትም አይደለም ከመንግስታት የወረዳ አስተዳደር እንኳን እቺን አካባቢ ወርዶ ማየት ያልቻለበት ሁኔታ ነበር። ግን ጠቅላይ ሚኒስትር ያገርቱ ጠቅላይ ሚኒስትር የመሰሉ ትልቅ ያገር መሪ እስከዚህ ድረስ መጥቶ በእግራቸው ረግጦ ያለውን እምቃብት ያለውን እውነታ ባይናቸው አይቶ ለዚህ ደረጃ በማብቃታቸው በጣም አመሰግናቸዋለሁ። ክብር ጠቅላይ ሚኒስትራችን ይህን አካባቢ መጥቶ በተደጋጋሚ ከጎበኙ በኋላ ይህ አካባቢ የምድር ገነት መሆኑንም በሳቸው አንደበት ሲገለጽ ነው ሁሉም ሰው ለመረዳት የቻለው። ምክንያቱም እኛም በቁጭት ያለንበት አካባቢ ቢሆንም ተስፋ በመቁረጥ ለውጥ ይመጣል ብለን ብዙ ተስፋም አላደረግን። ምክንያቱም አንደኛ ሌሎች አካባቢዎች ወጣ ወጦ ያሉበት አካባቢዎች ላይ ስልጣኔው እንቅስቃሴ ሲደረግ በዚህ አካባቢ ምንም አይነት የስልጣኔ እንቅስቃሴ አይደረግም። መንገድ አልነበረም። የመኪና መንገድ የለም። የተለያዩ ፕሮጀክቶች በዚህ አካባቢ ከፍተኛ የሆነው በኢትዮጵያ ሁለተኛ የሆነ ወንዝ እንኳን እያለን ያንን ያየ አልነበረም። ከክቡር ጠቅላይ ሚኒስትራችን ጉብኝት በኋላ ይህ አካባቢ ከፍተኛ ሀብት ያለ መሆኑ እንኳን ለአካባቢው ለኢትዮጵያ ቀርቶ ለዓለም በቃ ሀብት መሆኑ ዓለምን ኢትዮጵያንም የሚያስጠራ በዓለምም ኢትዮጵያ ታዋቂ እንድትሆን የምትሆንበት አጋጣሚ ስላለ በዛን ጊዜ የታወቀ ስለሆነ ነው እንጂ ከዛ ቀደም ማንም ዞር ብሎ ያየ መሪም የለም። እዚህ ያለው ትልቁ አቅም የግብርና ምርት አቅም፣ የባህል አቅም፣ የቱሪዝም አቅም ለዓለም አደባባይ የባህል አቅም ለዓለም አደባባይ ጎልቶ እንደወጣ ከማድረግ ረገድ ይሄ ፕሮጀክት ፋይዳው እጅግ በጣም የጎላ
በአብዛኛው ባህል በሁሉም አካባቢ ላይ እየደበዘዘ እየቀነሰ የባህል ተቀባይነት እየወረደ የመጣበት ሁኔታዎች አሉ። ነገር ግን እዚህ አካባቢ ላይ ዛሬ ላይ ያለው ትውልድም ጭምር ባህሉን ተጠብቆ ወደዚህ ደረጃ እያደረሰ ያለበት ሁኔታ ነው ያለው። ከዚህ ውስጥ አንዱን ብንወስድ የተለያዩ የዘፈን አይነቶችን ማንሳት እንችላለን። እንግዲህ እነዚህ የዘፈን አይነቶችና ለዛ ዘፈን የምንጠቀማቸው የሙዚቃ መሳሪያዎችም ጭምር ለዘመናት ህዝቡ በተለያየ ለደቦ ስራ፣ ለሰርግ፣ ለሐዘን፣ ለተለያየ ማህበራዊ ክዋኔዎች ሲጠቀምባቸው የነበሩ ማህበራዊ እሴቶችን የሚያጠናክሩ የባህል ትሩፋቶች ናቸው። የገበታ ለሀገር ፋይዳ ለኮንታ እጅግ በጣም ዘርፍ ብዙ ነው። ዘርፍ ብዙ ለኮንታ እስራኤል ድልን እጅግ በጣም በሚገርም ሁኔታ ይጨምራል። ለካቡ ለአርሶ አደሩ ይታደል ይፈጥራል፣ ለወጣቱ ይሳደል ይፈጥራል። ለአርሶ አደሩ እንዴት ነው የሚፈጥረው? እምናየው አትክልትና ፍራፍሬ ምርቱን እዚሁ ይሸጣል። እዚያውም ከዚህ በኋላ ትላልቅ ሎጆች፣ ትላልቅ ሪዞርቶች፣ ትላልቅ ማሪያዎች ይሰራሉ። እነዚህ ምን ይፈልጋሉ? ፍራፍሬ ምርት ይፈልጋሉ። ፍሬሽ ፍራፍሬ እዚሁ ይቀርብላቸው ማለት ነው። ወጣቶቻችን በሙሉ ስም አንደኛ ለነሱ ስራ ፈጠራ የስራ እድል ፈጠራ ብቻ ሳይሆን ለራሱ እንዲህ ያለ እድል ማግኘቱ ወጣቱ በአሁኑ ሰዓት ለሀገሩ ያለውን ቀናነትና መልካም አመለካከቱን ያዳበረበት ሁኔታ ላይ ነው። ይሄን አይደለም በየትኛውም ቦታ ላይ ለሚደረገው የኢትዮጵያ ልማት የኮንታ ወጣት ከዚህ በኋላ ተወርዋሪ ሆኖ አብሮ በመሰለፍ ያገለግላል። ምን እንመታለን ደሞ በነዚህም እየተንቀሳቀሰ ነው። ህዝባችን በመሆነው ነገር ሁሉ ከጉልበት ጀምሮ እስከ መጨረሻው ላለው በገንዘብም በእውቀትም በማንኛውም ነገር ለዚህ ፕሮጀክት ከፍተኛውን ድጋፍ ይሰጣል። ሰላም ባለበት ነው የሆነ ነገር ሊማት ሊሰራ የሚችለው። ሊማት የሚሰራው ሰላም ካለ ነው። ኖርማሊ ሰላሙን ማስፈን ነው ወጣቶቹ። በድሮም ሲሚታወቁ የአካባቢ እንግዳ አክባሪ ነው፣ እንግዳ ተቀባይ ነው። መጀመሪያ ለመቀበል ውስጣቸውን ክፍት ማድረግ ነው፣ ቀጥሎ ሰላም ማስፈን ነው። በፕሪሊሚናሪ ደረጃ ያለው 5 ክላስተሮች አሉት። አንደኛው ክላስተር የኮይሻ ክላስተር የሚባለው ነው። የኮይሻን ግድብና የውሃ አካል እንዲሁም እዛ አካባቢ ያሉትን ማህበረሰብ ያካተተ ነው። እዛ ጋር ግሪን ኢኮኖሚን ኢንሃንስ የምናደርግበት ነው። ሌላው የጨበራ ክላስተር የሚባል አለ። ጨበራ ክላስተር ውስጥ አብዛኛው የተፈጥሮ እጽዋቱና የተፈጥሮ ሐይቆቹ ወንዙ ምናምን ያለበት እንስሳቱ ያሉበት ስለሆነ ዋይልደርነሱን በደንብ አድርገን ይሄ ዋይልድ አኒማሎቹን ኢንጆይ የምናደርግበት ነው። ሌላ ጩርጩራ የሚባላለን። ጩርጩራ አካባቢ ተፈጥሮዋ ትንሽ ፈታኝ የሆነና ይሄ አድቬንቸር ለሚወድ ሰው ምቹ የሆነ ስለሆነ በዛ በኩል የሚሰሩ ልማቶች አድቬንቸርን ኢንሃንስ የሚያደርጉ ናቸው። ሌላ ጉድሙ ክላስተር አለን። ጉድሙና ቦካ ክላስተር የሚባል አዘር ሳይድ ኦፍ ፓርክ ያለ አለ። እዛ አካባቢ ደግሞ ምንም ያልተነካ ጥቅጥቅ ደን ያለበት ለመድኃኒት የሚሆኑ እጽዋት ያሉበት ስለሆነ በዛ አካባቢ ያለው የምናስበው ምንድን ነው? ሄልዝ ቱሪዝምን ነው። እዛ አዘር እንግዲህ ሀላላ ኬላ ደግሞ ካልቸርና ሂስትሪ የጎላበት ቦታ ስለሆነ እዛ አካባቢ ካልቸራል ሙዚየምስ፣ ሪሰርች ኢንስቲትዩትስ እየተሰሩ ተመራማሪዎች፣ ተማሪዎች እዛ ጋር መጥተው የሀገሪቱንም ባህል የሚያውቁበት የሚማሩበትና የሚያስፋፉበት ነው። አገር እየገነባን ያለ ነው። እነዚህ ፓርክ ግንባታ አይደሉም። አገራችንን ወደ ተሻለች ደረጃ የሚያሸጋግርና ለልጆቻችን የምትመች ልጆቻችን የሚኮሩባት አገር እየገነባን ስለሆነ መላው ኢትዮጵያዊ እይታውን ሰፋ አድርጎ ማየት ይኖርበታል። ፓርክ ዴቨሎፕመንት ነው ሲባል እንደው ሄዶ የመዝናኛ የምናምን ሆቴሎች፣ ሪዞርቶች የማስቀመጥ አይደለም። ይሄ ትልቅ አገር የመገንባት ትውልድ የመቅረጽ እና እንዲሁም ደግሞ የኢትዮጵያን ይሄ መልከ ብዙነቷን ወደ አንድነት የሚያሸጋግር ፕሮጀክት እንደመሆኑ መጠን ሁሉም ሰው በንቃት ቢሳተፍና አሻራውን ቢያሳርፍ ነገ የሚኮራበት ለልጆቹ በተረት መልክ የሚያወራው ቅርስ ያስቀምጣል ብዬ ነው የማምነው።